አልሞተችም ማርያም? አዎ በእኛ አስተምሮም መምጣችን ግን አርጋለች አልሞተች። ወይ ወይ ማርያም ማርያም ታዲያ ካልሞተች ራ 21 ቀን ምን ይሆነችበት ቀን ነው? አፍታውን መቤት ይማል። ማረፍ ብሎ የሚለው ቃል መተኛት ነው ወይስ መሞት ነው? አንዱ ለይተሽ ነገር አልሞተችም ሳትሞት ነው ያረገችው በእኝ ወይ? ወይ ደግሞ ሞታ ነው ያረገችው በእኝ ከሁለት አንዱ ለይልኝ። መቤታችንን ለመገነዝ ሐዋርያት እንደተሰበሰቡ ይላል። ሞተ ሰው ነው አይደል የሚገነዘው? ያ ሐዋርያት እናቱን ለመገነዝ በተሰበሰቡ ጊዜ አምላክ ነው ልጅ በድንጋሌ ሲጋ በድንጋሌ ሲጸና ክብርት መቤታችን ከመንፈቅና ዓለም ውጡ ባካችሁ ተረት ተረት የሆነ ሐሳባችሁን እዛው ከኛ እምነት ላይ ውረዱ። ሁሌ ውሸት እንዳወራችሁ ሰውን እየሰበካችሁ ኢላ ዓለማኝ እንዳደረጋችሁ እኔ እኮ ግራ ነው የምገበኛል። ከየት ነው ያመጣው እሱን ተረቱን ተውና ከየት ነው ያመጣው? ንጽህና እኮ ቅድስና ነው። ቅዱስ ላይ ንጽህት የሚል ቃል ካለ አምጣ። አዎ ስላሴ ስንት ናቸው? ስላሴ 3 ናቸው። ማን ማን ይባላሉ? ደስ አላቃቸው። ፎቶአቸው አለ ቤታቸው? ቤት ፎቶ አንነበሩ እኔ ቤት አይደለም። እሺ ማርያም የወለደችው ማን ነው? ኢየሱስ ነው። አይ በእንዴት አይ ቤታ ወለደች ነው? እኔ እንጃ እንዴት እንደወለደች። በተለያየች በተለያየስ እየሰማችሁ ነበር እናንተ ኢየሱስ ክርስቶስ አማላጅ ነው እንጂ የሞቱ አያማልዱም ብላችሁ አይደለም ታምኑት? እናንተ ኢየሱስም አያማልድም እምትሉት? አዎ እናንተ ኢየሱስ ክርስቶስ ብቻ ነው ያማልዳል፣ ሌሎቹ ፍጥሯን አያማልዱም ነው እምትሉት አይደለ? ከሞቱ በኋላ ፍጥሯን አያማልዱም? አዎ። አዎ ግን እኮ ከሞቱ በኋላ የሚለው አሁን ለምሳሌ የኛ መጽሐፍ ቅዱስ ወይም ገድላቸውን ብታነብ ኢየሱስ ክርስቶስ ለነሱ የሰጣቸው ታምራት አለ? የለም ውሸት ነው። አሁን ለምሳሌ ለቲም አሁን እመቤት ቅድስት ድንግል ማርያም ብትሞትም ራሱ እመቤት ነገራችን ላይ እመቤት ቅድስት ማርያም አልሞተችም አርጋለች በእኛ እምነት፣ በእናንተ እምነት ግን ሞታለች ተብሎ ነው የተጻፈው ማለት ነው። አንዳንዴ ደግሞ ምንድነው አልሞተችም ማርያም? አዎ በእኛ አስተምሮ እመቤታችን ቅድስት አርጋለች አልሞተችም ተፈለ ማለት ይሄ የቤተክርስቲያናችንም አስተምሮ አርጋለች ነው። እኔ ማለት የራሴን አለም ነገር አስተምሯችንም እንደዛ ነው የሚለው ቤተክርስቲያን። ምክንያቱም እኔ ከኔ ፈጠራ የለም እየነገርኩ እመቤታችን ቅድስት ድንግል ማርያም አርጋለች አልሞተችም አስተምሯችን የሚለው እንደዛ ነው። ምናልባት እና ደግሞ ቅድም መጽሐፍ ቅዱስ የግዕዝ መጽሐፍ ቅዱስ እየጠቀስከ ነበር አይደለ? አዎ ግዕዝ ታውቂያለሽ እንዴ? የግዕዝ መጽሐፍ ቅዱስ ቃል ስትናገር ነበር መሰለኝ ቅድም። ቆይ አይደለም ቆይ ማርያም ታዲያ ካልሞተች ጥር 21 ቀን ምን የሆነችበት ቀን ነው? መሞት ስልህ እኮ ማለት እንደኛ አሁን ለምሳሌ እኛ ሞተን እረፍቷ እኮ ነው ያማኩ ያረፈችበት ቀን 21 ቀን ምን የሆነችበት ቀን ነው ብላ ምትረቤ እረፍት እረፍት አሁን እመቤቴ ማለት ሞታለች ሲባል እናንተ ያየው ዲፊኒሽን ሞታለች የምትሉት እነሱ እረፍቷ አርፋ አሁን ለምሳሌ ልንገር ከእመቤታችን ጋር የነበሩ እንደውም ኢየሱስ ቆይ ልንገር አዳምጠኝ ነበር እንደውም ከእመቤታችን ጋር የነበሩ ሰዎች ከኔ ጋር እየተደማመጥሽ እንደ በመድኃኒዓለም ቆይ አንዴ ከኔ ጋር እየተደማመጥሽ ጥር 21 ቀን የሞተችበት ነው። እረፍት ብሎ የሚለው ቃል ሞትን ነው የሚያመለክተው ወይስ ሌላ? ይሄ ከስጋ ማረፍ ቁጭ ብሎ እንደው ሶፋ ላይ ወይ እንደው ዘና ምናምን ነገር ማለት ነው እረፍት ተብሎ የተባለ ወይስ ሞቷን ነው እረፍት ተብሎ የተባለ? ለምን ሲጀምር አሁን ግን አዎ ሞቷን ሲሉ እረፍት ነው አር ያኔ ይል ተምል አርጋለች ነው ያንን ነው እነሱ የዛ እቴ እቴ እባክሽ እባክሽ ልለምንሽ፣ አረፈች ብለሽኛል። አረፈችም ብሎ ማለት መተኛት ነው ወይስ ሶፋ ላይ መቀመጥ ነው ወይስ መሞት ነው? የማረፍ ሞት ነው ማረፍ ነው። ማረፍ ብሎ የሚለው ቃል ይኸውልህ፣ እነሱ ሶፋ ላይ መቀመጥ ወይ አልጋ ላይ መተኛት ወይስ መሞት ነው? በዛ ዘመን አልጋ ሶፋ የታለ እንደሆነ አልጋ ሊምተኝ ስጀምር በእነሱ ጊዜ እንደሌለ በሚለው ያዝ አልጋ እኮ አለ በእነሱ ጊዜ ከጠፍርም ይሰራሉ አለ። አሁን እሺ፣ ስለዚህ አረፈች ብሎ የሚለው ቃል ሞተች ብሎ የሚለውን ቃል አይተካም ማለት ነው? አልሞተችም ማለት ነው? አልሞተችም አርጋለች፣ እንደውም በደመና ተጭና ነው የሄደችው። ኦኬ፣ ስለዚህ ሞትን አልሞተችም ማለት ነው። ገና እመቤታችን ቅድስት ድንግል ማርያም አርጋለች፣ በደመና ተጭና ነው የሄደችው። እንደውም በ16 ራሱ የምንጾመው ጾም ማለት የእመቤታችን ቅድስት ድንግል ማርያም አማርኛ ከዚህ በኋላ ከአንቺ ጋር አልዳረቅም፣ ላወርድሽ ነው። እሺ፣ በጨዋነት አወርድሻለሁ። ምክንያቱም ፍየል ወደዚህ ቅዝምዝም ወደዚያ ስለሆነ ማለት ነው። ፍችልኝ። ማረፍ ብሎ የሚለው ቃል መተኛት ነው ወይስ መሞት ነው? አንዱን ለይተሽ ነገር። አልሞተችም ሳትሞት ነው ያረገችው በይኝ፣ ወይ ደግሞ ሞታ ነው ያረገችው በይ፣ ከሁለት አንዱ ለይልኝ። ይህን ካለመለሽ እታች ላወርድሽ ነው። ያው እንግዲህ እታች በኮሜንት መሳደብ ትችያለሽ። ሳትሞት ነው ያረገችው ነው ያልኩ። ሳትሞት አርጋለች። ጥሩ አንድ አርጋለች የቤተ ክርስቲያኒቱ ትምህርት ነው አይደል? ከተሳሳትኩ ደግሞ እኔ ደግሞ
እመቤታችን ቅድስት ድንግል ማርያም አርጋለች ተብለን የተማርን እኔ እኮ ስጀምር የራሴን አይደለም እየነገርኩ ያለ ጣት ሞት አርጋለች ብሎ የሚሉት ቤተክርስቲያን ናት። አረ አርጋለች እመቤታችን ለምን በቃ ደግሞ በቃ ያው ያንን የነገርኩና ደግሞ ቅድም የአፍራሽ ቃል እየተናገረች ነበር። አንዳንድ ቃላቶች አሁን ዘገበች ሌላ ቦታ ላይ ትጄት ቆይ ቆይ ሌላ ምንም እኔን አንቺ ነው የምናወራው። ምንም የሚያቻኩን ነገር የለም። እሺ እሺ። ማርያም አልሞተችም ታርጋለች ቤተክርስቲያኒቱ እንደዚህ ነው ያስተማረችን ብላለች እህታችን። ይሄንን እንግዲህ እኛ ወይ መቀበል ነው ያለብን ወይም ቢ ማለት ነው ያለብን። ግን የምንቀበለውም ይሁን እምቢ የምንለው ከምን ተነስተን ምን መረጃ አድርገን ነው ብለን ስንል ቤተክርስቲያኒቱ ራሱ በዚህ ጉዳይ ላይ እስኪ የተናገረችው ነገር ካለ ገልበጥ ገልበጥ እናርግና የዚች እህት መረጃ ትክክል ከሆነ እኛም ኦርቶዶክስም ተሳስተናል ማለት ነው። የዚች እህት ግን መረጃ ትክክል ካልሆነ እች እህት አሳስታናለች ማለት ነው። ስለዚህ ያለ እውቀት ነው የተናገረችው ብሎ የሚለውን እናያለን። እሺ ምን ይላል? ወጣሽ እመቤታችን ቅድስት ድንግል ማርያም አድርጋለች። ያው አታማልድም ትላላችሁ፣ ታማልዳለች። እናንተ የምታወሩት ልጅ ተረት ተረት ብቻ ነው። እስቲ ከምንፍቅና ዓለም ውጡ እባካችሁ። ተረት ተረት የሆነ ሀሳባችሁን እዛው ከእኛ እምነት ላይ ውረዱ። ሁሌ ውሸት እንዳወራችሁ ሰውን እየሰበካችሁ ኢላ አላማኝ እንዳደረጋችሁ እኔ እኮ ግራ ነው የምገቡኛ። ምን አይነት እምነት እንዳላችሁ ቅድም ደብተራ እያላችሁ ትሳደባላችሁ፣ ምን እያላችሁ ትሳደባላችሁ። ምን አይነት እምነት እንዳላችሁ ራሱ አይገባኝም። በኢየሱስ ጌታን እናውቃለን ትላላችሁ፣ ግን የሰው እምነት ሁሌ እንደሰደባችሁ ነው። ጣሪ ልቦና እና ማስተዋል ሰጥታችሁ ወደ ቀጥተኛው መንገድ ቢኖራችሁ ደስ ይል። እናንተ ራሱ ገና የመጽሐፍ ቅዱስ እውቀት ይጎላችኋል። ምንም የምታውቀው ነገር የለም። ተራ ኢቭንት ናችሁ። በነገራችሁ አንተ ልጠይቅህ ወንድሜ፣ አንተ ዲያቆን ነበርኩ ትላለህ አይደል? ዲያቆን ከሆን እታችሁን ስርዓት ይዘህ በመጀመሪያ የስርዓትን ህግ ማለት የመነጋገርን ህግ ተማር። እሷ እያወራች እያለ አንተ አትተረ ተሰውራለች። እና እህታችን ውስጥ ላይ ነው ያለችው። ይሰማሻላል? ቆይ ዳንዬ ናቲ፣ ቆይ እህታችን ይሰማሻል አይደል? እመቤታችንን ለመገነዝ ሐዋርያት እንደተሰበሰቡ ይላል። ሞተ ሰው ነው አይደል የሚገነዘው? ያው ሐዋርያት እናቱን ለመግነዝ በተሰበሰቡ ጊዜ አምላክ ንወለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን። ድምፅ አይሰማም እያሉ ነው። አሁን አሪፍ ሆኗል መሰለኛ። ቀጥል። ኦኬ ወንድሞች ቀጥሉ። በቃ የእኔ ድምፅ ካልተሰማ እናንተ ቀጥሉ። አሁን ይሰማል። እድሜ ይቀጥል። ተስተካክሏል። አሁን ተስተካክሏል። እሺ ባጭሩ ማርያም ሞታለች። ምንም አያደክመንም። ምንም የማታውቅ ምንድን ነው እህት ናት የገባችው። እንግዲህ መርዶሽን አውጪ ማርያም መሞቷን እስካሁን ድረስ ካላወቅሽ። እሺ ቀጥል። ጥሩ ነው እና እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምታስተምረን ዶግማዋ እንዴት ነው ከተባለ፣ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል አካላዊ ቃል ከሶስቱ አካል አንዱ አካል ከስላሴ አንዱ አካል የሆነው አካላዊ ቃል ከመቤታችን ከንጽሕት ቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ አምላካችን እኛን ሊያድነን ንጽሕት ብሎ የሚለው ቃል ቤዛ ሊሆነን ንጽሕት ብሎ የሚለው ቃል የቱ ጋር ነው ያለ? ከምንድን ነው ንጽሕና እንኳን ለመቤታችን ቀርቶ ለሌሎችን ያመጣን ይሰጣል። ከየት ነው ያመጣው? እሱን ተረቱን ተውና ከየት ነው ያመጣው? ንጽሕና እኮ ቅድስና ነው። ቅዱስ ላይ ንጽሕት የሚል ቃል ካለ አምጣ። ንጽሕና ቅድስና ነው። ከየት ነው ያመጣኸው? ንጽህና ብሎ ሚለው ልጨርሰው። አይ ምን ትጨርሳለህ? ያስኩ ኤርሚ፣ ስለ ክርስቶስ ልጨርሰው አይሻልም? ያስኩ ተረትህን ገና ትታወራ ተረትህን ያስኩ። አሁን ንጽህት ብሎ የሚለውን ቃል አምጣ፣ ካልሆነ ሌላ ያንተ ሰማበት የለም። ስለ ኢየሱስ ንገረም ስንል ንጽህት ብጽህት ማለት ምንድን ነው? ሚዩት አድርገው አንዴ። ብጽህት ማለት ምንድን ነው? ከመጽሐፍ ቅዱስ ላይ ብጽህት ማለት ምንድን ነው? አንጣ ንጽህት ብሎ የሚለው ለማርያም የተነገረውን ቃል ፍቅር አለ። ንጽህትን ተርጉምልኛ። ንጽህት ብሎ የሚለውን ቃል ከመጽሐፍ ብጽህት ማለት ኤርሚ፣ ንጽህት ማለት ጉንፋን ስለያዘኝ
لما تشرش على جزيرة متى يكن نسيت بلو ميلون قال تتك محل نسيت بلو ميل كم صعب كده سلاس يعني قالوا أنا أتاتشوراج ثلاثة أنسمة نسيت مالت أصور الجال مال نسيت مالت بزوج زي جت مالت نسيت مالت نسيت مالت نسيت مالت نسيت مالت نسيت مالت أعرف جزيت أي كالو نس أي تميل كالا ماريا من تتكا مواطن كما سافك بسام أصايو أوكي تشي وي نكوانا رامتا كيت بيتا منتا نكوانا ناقوين إيرمي أني كأورتودوكس ني أشي عنداند انتن متلاتشو نغروش دسيلين يالزي لي مار أصاب لي إنيا أورتودوكسوج يسوس كريستوس يمال دال لانل من لو يسوس كرستوس يادنال يفردال بلنو من نامنو اوكي بمن مرجع اي ثينك ترون مصحف مصحف قدس ليه بمصحف قدس اه اوكي ايه بن انت مصحف قدس لاين هذا اللي يفردال بلو ميلو قال يتصافو اه يادنال يفردال يلال يمال دال سايل بان انت مصحف قدس لاي يمال دال ليلا ميلا لمصحف قدس لاي يمال دال الله كن مصحف قدسن اند ورد انا نبو ويم دمو ان نردو ما ادلا مصحف قدسن دو ورد انا نبو ما نردو ابونا تكلا ابونا تكلا وي يمال دال اند ورد انا متامنو غدلو يمال دال بلو سيل اند ورد انا متامنو ويس بترغوامي نمتامنو أنا أقول لك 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 أنا يعني نسي عبونا تكلاي عمونتي مال دال بلو ميلون ان دور ردان وي متقبلو يسلك عوال كارل وي سايدة لمنطلو عادل لم دور ردان لكبل اشي عبونا تكلاي عمونتون مام مالج كمس عفتاك شولي تكبلكو ان دي تونونو بيت نيو ترقو عمين اوكي اهون نيس لي يسوس لاوراني متاو عادل يا يسوس ما تكبل بتنا عبونا تكلاي عمونتو بسما ان دمي مال دو تاك عالو وي ساتاك لاسر الدائر ميا ساون تيا كيف تشا ساون سمان تاون جورو ينورن نا لسن ساورا عفافين قال كن يما يه غورم ساورين ميا اش اتاتشو هات سدب ما اندن ياناتشو لما ناگر نو انجي لبو يلي لاتشو مال سمان گري سلام ما يتاوك مال بيت مي ابا بالان نشي سلام لان تيون انكو اندن امت انكو اندن اكو ياج اش يتنساون عرص تايتا اي اغاتن زنبي ينو كبات تاسر دايس نمي يورتورو سمنا تكتاين سلاسي سنتناتش سلاسي سوستناتش مان مان بالالو بس علاقاتشو فوتو اچو الله بيتاچو بيت فوتو انبرو اني بيت ادلم اون اش ماريام يولدچو مانن يسوسن كمان يولدچو كاغزابر نو ياو اغزابر قال صنتا ولدالش كاغزابر باندي باندي تاينو تونيتا صنسچ يا بمنفساونتا بمنفساونتا اغزابر قال يغبلاتن فصمات اي باندي تاينو تونيتا ولدچ نو بيال اني انجا انديت نولدچ مصحف قدس انبالا الا نب لمن انبالك وي مصحف قدس انبب وي نزا مصحف قدس انميانبو بينتيوچن تكتلشي اوكي وندش يا ايهن متولد يا اش كزي علفه طياقي بانت ايمرو لاي مفطر ليلا طياقي متايق الفلك بكن الناس بلو بدم نفس ميكتلوا سلالو معنات اشي فكراله اهون كتسمع كانت كما كتل جلال يسمعني ليدو ليدو سلا كريستوس سلا هنا يرمي اي واي يرمشا اورو اش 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 يا قدم حسابو مسله تردا راساچون ايجي نو اه اون سله كريستوس نغارون راساچون ايجي نصيتان منامن نك وندمي فكراله نصيتا نصوحان اقراري تماعات سالي تمرت منام نغر بلاحت بلا سله يسوع كريستوس نو قطتا نغارن اسون كتا اسون قالك كن كمصحف قدوس قال بقال اساين يلحال انا سله يسوع كريستوس نغارن ثانك يو بصيت يالكو نغارن اشا بصيت يالكو نغارن ክርስቶስ ማማን አርገናው ስለ ክርስቶስ ሰላም ስለ ማርያም አረስታችን ብዙ ጊዜ አርገን ተነጋግረን ታጣም ስለ ክርስቶስ ነገር እሺ
ያ ቀጥል ከዜድ ጋር ዜድ በፈለገው ሰዓት ላይ ጥያቄ ከለው ሊያስቆም ይችላል ቀጥሉ እሺ እሺ አመሰግናለሁ በቅድሚያ እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል አካላዊ ቃል ከሰማያት ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ብለን እናምናለን። ተወልዶ በዘመነ ስጋዌ በስጋ ወራት በምድር ላይ ተመላልሶ አርአያ ሆኖ አስተምሮን ቤዛ ሆኖ አድኖን ዓለም ሳይፈጠር በፊት ወደ ነበረው ወደ ቀደመው ክብሩ አርጓል ብላት አስተምረናለች። ይሄም ማለት እንዴት ነው ቢሉ ከሶስቱ አካል አንዱ አካል አካላዊ ቃል የተዋሃደው ስጋና ደም ነፍስ በአምላክነት ክብር ከብሮ ዮሐንስ ወንጌል ምዕራፍ 17 ከቁጥር 5 ላይ እንዳለው አባቶይ ዓለም ሳይፈጠር በፊት ባንተ ዘንድ በነበረኝ በቀደመው ክብሬ አክብረኝ ይላል ጌታችን። ዓለም ሳይፈጠር በፊት በነበረው በቀደመው ክብር የሚከብረው ማን ነው ቢሉ ሰውነት አምላክ የተዋሃደው ሰውነት ዓለም ሳይፈጠር በፊት በነበረው በቀደመው ክብር ከብሮ አምላክ ሆኖ በክብር በአብ ቀኝ ተቀምጧል ብላ ቤተክርስቲያን ታስተምረናለች። ይሄ ማለት አምላክ ሰው ሆነ ሰው አምላክ ሆነ። ቆይ ወንድሜ ቆይ ወንድሜ ምንድነው ያልከው አሁን? እስኪ ድገመው ይሄን ቃል ሳታዛባው ድገማት። አሁን የተናገርካት ባይዘ ሪከርድ እየተደረከም ቢሆንም ግን ሳታዛባት አሁን ቅድም የተናገርካትን ድገማት። የትኛው አሁን የተናገርከው? አሁን ወደ ኋላ የተናገርከው የትኛውን ፓርት? ዮሐንስ ወንጌል ምዕራፍ 17 ጠቅሰ ያወራው እንዲጨርሳት ብዬ ነው። አጫ እንዴ በዚህ በመሐል አቁሙ። እንደዛማ ይረሳል። 17 5 ልጀምር። አዎ ዮሐንስ 17 5 ነበረኝ ክብራት ወሬን ብሎ ሲል ያል በላይ ያልከውን እሱን ሲደገመው። እሺ ዓለም ሳይፈጠር በፊት በነበረኝ በቀደመው ምን ማለት ነው? የመለኮት ክብሩ እንደ አዲስ ገና የሚከብር የለም። አንዴ በባህሪው መለኮት ክቡር ነው። አሁን ይሰማል አይደል? ኦኬ ኔትወርክ አይሆንም። በቃ በሌላ ቀና ፍቅር አለ ኔትወርክ በዚህ ኔትወርክ ወደ ኦልሞስት ወደ 1000 ሰው ተቀምጦ መቀለር ነው የሚሆነው። ቆራረጣ አዎ ኔትወርክ በሌላ ቀና ብራዘር ስለማቀፍ በሌላ